ቀራኒው አምባ ይባላሉ ይጀላችሁ የመጣሁት ግጥም ነው የግጥሜ ርስት እምየግሸን ይላል አብራችሁን ቆዩ እምየግሸን ተመልከቺ ይሆነብን ያለ አፈርሶን ንገሪኝማ ቀድሞስ እንዲህ ነበር አይ እኔ ግን አይመስለኝም ድሮ እንዲህ አይነት ሰው ማለት እንዲህ እንደኛ የነበረ አይመስለኝም ቢቆይ ሰይጣን መጋኛ ክፉ ዞር በልከኛ ብሎ ያባሩታል በማተበ ጸበል አድርገው ከቀየው ያራሩጡታል በዚህም ቢካላቸው ገብርኤል ጠሩለታል ታሪያ ጅሬ ገብሬ ክፉ የክፉ መንፈስ ነጽሮ በነቂስ ለይቶ ያባረረ እንደነበረ በበትረ መስቀሉ ወቅቶ ጋሽ ዳምጥ ያጫውተውኛል የድሮ ዘመን ሸጋ ነው እንዲህም ያለ ይገኛል ደግሞ በሾዎች ቀይ ሸይጣን ድንገት ከታየ በሙስባህ አናታናቱን በዱዓ ጉልበት ጉልበቱን በሶላት ጋሻ መከተው በቱበት አብበው ፈክተው ድል ይነሱት እንደነበረ አብዋ ያስረገጡልኝ ምስክርነትም አለ እናልሽ መብርሃንዋ እንዲህ ክፋት ሲሞላን እህልውሃውን አስቶ ወደ ጅሎደስ ያባላን ከካህናቱ ቅዳሴ ከአሊሞቹ ንሽዳ ከዲያቆኑ መልእክተ ከደራሳውም ይባዳ ምን ነው ቋጥረን በነበር የኔ ከፋ ዘመን ስቀን እናልፈው ነበር ለዋለሁ ራሴን ተናፍቅኛለሽ አመሰግናለሁ